ሰላም ጤና ይስጥልኝ የዩቲዩብ ገበያ ነው በዚህ ቻናል የተለያዩ የገበያ አማራጮች ስለሚይዛቸው በቃ አይነት እንዲሁም ደግሞ ዋጋቸውን እናስቀኝበት ቻናላችን ነው ካላችሁበት ሆናችሁ መቀላሉ ስለገዛ ሰባችሁትን እንድታገኙ ወደ እናንተ እናቀርባለን በዛሬው ቪዲዮአችን እንግዲህ ቡሪ መናደለም ሙል ተገኝተናል ዲቫ ጆለሪ ሰኛሉ የተለያዩ የጌጣጌጥ አይነቶች አላቸው የአንገት የእጅ እንዲሁም ደግሞ ሰዓቶች በተጨማሪ ደግሞ ሁሉንም ቪዲዮውን ስትመለከቱ መታገኙት ይሆናል ፕሮግራሙ በማስተዋወቂያ አብስራ ብራኑ አብራችሁ ቆያለሁ መልካም ጊዜ ይሁንላችሁ እሺ ሰላም ደስ ነሽ ሰላም አለ ኢንስካን እንግዲህ ዛሬ ቶፕ ገበያዎች በዲቫይስ ተገኝተናል ምን አይነት ፕሮዳክቶች አላችሁ የሚለውን ተነግሪናለሽ ቅድሚያ ግን ራሽን ከማስተዋወቅ እንጀምር እሺ ሰላም ቃል ኪዳን ወጋዮ እባላለሁ ዲቫ ጆለሪ ላይ ቦሌ በሚገኘው ብራንች ሴልስ ነኝ በጣም አሪፍ እሺ ምን አይነት ፕሮዳክቶች ነው የምትይዙት ኦልሙስት በቃ የሴቶች ሙሉ ጌጣጌጦች ማለት ይቻላል ሰዓት የአንገት ጌጦች ጆሮ ጌጥ እንዲሁም እንደዚህ ኪቼኖች ብቻ ኦልሙስት ብዙ በጣም በብዛት በርከት አድርጋችሁ ትይዛላችሁ በጣም አሪፍ እሺ እንግዲህ ፉል ሴት ከምንላቸውን ጀምርና ምን አይነቶች ናቸው ከምን አይነት ልብስ ጋር አብሮ ይሄዳል የሚለውን ዲቴይል እያየን እንሄዳለን ኤኒ ታይፕ ልብስ ጋር የሚሄዱ ጌጣጌጦች አሉ እነዚህ አበሻ ቀሚሶች እንደነዚህ ደግሞ ኖርማል ዴይ ዘንጭም ታረጋቸው አይነት ጌጣጌጦች ለኖርማል ለኖርማል ቃል ማለት ነው እንደነዚህ ሴት ለማይወድ ሰው ደግሞ እንደነዚህ አይነት በሲንግል ለማይወድ ማለት ነው እሺ ስለነዚህ ስናወራ ፉል ሴት ሲሆን ከስንት እስከ ስንት ዋጋ ይኖራል እንዳልሽን እንግዲህ ለባህል ልብስ ማሳመሪያ ምን ተጠቀማቸው አሉ ተጨማሪም ደግሞ በኖርማል ላይ ምን ተጠቀማቸው አሉና እነሱ ከስንት እስከ ስንት ይሆናል ዋጋቸው እንደ እንትናቸው ይለያያል 7 ሴት የሚባል አለ 5 ሴት የሚባል አለ 7 ሴት ምንላቸው እነዚህ ናቸው ሙሉ ሴት ያለው የአንገት የጆሮ የግንባር ከዛ ባንግል እና ይሄ ሚዶ ጸጉር ላይ የሚሰካው ያለው 7 ሴት ይባላል ይሄ ከ3800 እስከ 4000 ይሸጣል እነዚህ እንደዛ ጎባጎ የሚባሉ ናቸው እነዚህ ከ2500 እስከ 3000 ብር ድረስ ይሸጣሉ ይሸጣሉ እነዚህ 5 ሴት ናቸው 5 ሴት ናቸው ፕላስ ደግሞ ሚላኖ ናቸው አይለቁም ረጅም ጊዜ ነው የሚያገለግሉት እሺ በተጨማሪ ደግሞ ስለ 5 ሴቶቹ ነገር ይመስል ምን ምን ነው የሚያካትቱት ያው የሚለያቸው እንደነዚህ የግንባር ጌጥ እና ሚዶ ይላቸው እና ዋጋቸው ይቀንሳል አዎ እንደዚህ ሲሆን ዋጋቸው ይጨምራል የዲዛይናቸው አማራጮች ምን አይነት አላችሁ ብዙ አይነት ዲዛይን አለ እንደዚህ ሰፌድ ሴት አለ ይሄማ ከባህር ልብስ ጋር ምናምን የሚለበስ ነው ዲዛይኑ እንደምታዩ ይለያያል ይሄ ዲዛይን ልዩነት አላችሁ በተጨማሪም ደግሞ እነዚህም ጎባጎቦች ናቸው እሺ ዲዛይናቸው ከነዛ እንደዚህ ይለያያል ለየት ይላሉ የነዚህ ዋጋቸው ከስንት ከስንት ይሆናል ይሄ ከ4500 ነው የሚጀምረው ዋጋው ጨምራል ይጨምራል አዎ በጣም አሪፍ እሺ የሚለቁ አይደሉም የሚለቁ አይደሉም ጊዜ ያገለግላሉ አሪፍ እሺ ተጨማሪ ደግሞ እነዚህ ማንናቸው ቀለል ብለው የሚደረጉ አይነት ነገር ናቸው እንደነዛ ብዙ ከበድ የሚሉ አይደለም ቀሚሶቹን ደግሞ የበለጠ ያሳምራል አይደለ በጣም እነዚህ ያው ይታወቃል ብዙ ሰው ያውቀዋል አዎ ሚስማር ሴት ይባላል ሁለት አይነት አማራጭ አለ የሚስማር ሴት እንደዚህ ይሄን ለማይወድ ሰው እንደዚህ በሰንሰለት ያንገቱ ሰንሰለት ሆኖ የእጅ ብቻ ማለት ነው። አዎ ሚስማር ሴት ሁለቱም ሚስማር ሴቶች ናቸው። አዎ ይሄ የሚለየው ይሄ ባንግል ነገር ነው ሁሉ ዙሪያው ይሄ ግን ሰንሰለት ነው። ሀብ ብቻ ሆነ ለማይወድ ሰው ማለት ነው። በጣም አሪፍ። እሺ እነሱ ዋጋቸው ከስንት እስከ ስንት ይሆናል? እቺዋ 3000 ብር ናት። ይሄ ከ4500 ጀምሮ ይሸጣል። ይሸጣል። እንደ የኳሊቲው ከፍም ዝቅም እያለ ይሄዳል። በጣም አሪፍ። እሺ ከዛ በተጨማሪ ከዛ በተጨማሪ እውነት እንደምታያቸው በጣም የሚያማምሩ ያንገት ነገሮች ናቸው። ፈርጣቸው የሚያምራለ ማለት በጣም አዎ ይሄም እንደዛው ኖርማል ቀን ሆኖ ግን በጣም ያዘነጠ የክብድ ያለ ነገር ለማይወድ ሰው የሚያጌጣ ጌጦች ናቸው። ቀለል ብሎ ሞር የሚያጎላ ተማሪ ከነሱ ዋጋቸው ከስንት እስከ ስንት ነው? ከ3000 ብር ጀምሯል። ከ3000 ብር እሺ። ይሄም እንደምታዩት ሙና ሴት ይባላል። ውስጡ ይሄ ጂምስቶን ነው። ስሪ ሴት ነው። የአንገት የጆሮና ቀለበት አለው። ቀለበት ጀምሯል። ቀለበቶቹ እነዚህ ለብቻቸው ይሸጣሉ። ለብቻቸውም አሉ። እንደዚህ ፉል ሴት ያለው ነው ማለት ነው። አዎ እና በተለይ እንትን አለው የተለያየ ከለር አለው ይሄ ውስጡ ከብሉ ውጪ ከብሉ ውጪ የተለያየ ከለር አለው። በጣም አሪፍ። ይሄው እንደዚህ በነጭ በነጭም አለው። አዎ በነጭ አለው። ግሪን አለው። ሰካ እሺ። የተለያዩ ዲዛይኖች አሉት እንደ ሰው ፍላጎት። በጣም አሪፍ። እነዚህ ዋጋቸው ከስንት እስከ ስንት ሆነ? ከ4000 ብር ጀምሯል። ያን ልጅም እንደምታያቸው ባንክ ሊፕ ሴቶች ይባላሉ። ኦልሞስት እነዚህ ይታወቃሉ ብዙ ያውቃቸዋል። ብራንዳቸው የተለያየ ከለር አላቸው። በጥቁር ዲዛይን ልዩነት አላቸው። ዲዛይንም ልዩነት አለው። አዎ በጥቁር ነጭ አለው ጎልደን አለው። ጥቁር ጎልደን አለው ነጭ አለው። ፕላስ ደግሞ እንደዚህ ሃፍ ፐር ሃፍ ደግሞ እንደ ቼን ነገር ሰንሰለት ነገር
ይሄን ባንክ ክሊፕ ሴት ነው እሺ የነሷ ጋር ቾከ ሲስ ከሰንተራው ነው ኢላ ያለው ልምስት ሁሉ እነዚህ ከ3000 ብር ጀምራሉ ያው ኦልሞስት ባንክ ክሊፕ ሴት ከ3000 ብር ጀምራሉ ስለዚህ ከ3000 ብር ጀምሩ ማግኘት ይችላሉ ማለት ነው እነሱም 3 ሴት ናቸው 3 ሴት ናቸው በጣም አሪፍ እሺ በተጨማሪስ ተጨማሪ ደግሞ እስካሁን ካየናቸው 5 ሴትም 3 ሴትም እዚህ ጋር ላይ ይታዩኛልና ለምን አይነት ልብስ መረጣሉ የሚለውንም በዛው አብራራሽ ልሂድ ያው ሰው እንደየፍላጎቱ ነው የሚያረጋቸው እንዴ ፍላጎቱ ነው ግን እኛም ሲመጡ ሪከመንድ ያደርግን እንሸጣለን አስቴት ላይ እንፈልግሰው እሺ እነዚህን አላየንም ነበር ቀደም ቴፋኒ ሴት ይባላል ይሄ ቼን እና ኢሪንግ ብራስሌት አለው አይለቁም እነዚህም ረጅም ጊዜ ነው የሚያገለግሉ አዎ አይለቁም እነዚህ እንደዚህ ሴት ለማይፈልግሰው ደግሞ ብቻውን አለ ቼን ብቻውን አለ ብራስሌት ብቻውን እና ኢሪንግ ብቻውን አለ ተማሪ እሺ የሱስ ዋጋ ከስንት ይጀምራል ሶሻምስ ስትራምስ ጋር ስትራምስ ምትል ካምሽ ቨርሳቼ ነው እሱ ይሄን ቨርሳቼ ሴት ነው ያንገዝ ኢሪንግ እና ቀለበት ብራስሌት አለው ከሱ ሺህ ብር ጀምራል ይሄ ዋጋ ከሱ ሺህ ብር ጀምራል ከሱ ሺህ ብር ጀምራል ማለት ነው ሌላ ብራንድስ ሌላ ይሄም እንደ ቀድሞቹ አይነት ጎባ ጎብ ነው ግን ዲዛይኑ ከነዛ ሞር ይለያል ይላል ሰፋም ያለ ነው በእንት አዎ አዲስ ዲዛይን ነው ገና አልተለመደም ብዙ ሰው ላይ አይታይም ይሄ ዲዛይን እንደማሪፍ እንግዲህ አዲስ ነገር የፈለጉ ሰዎች ይፈልጋቸው መጣጥ ይችላል እሺ ያሳስ ዋጋ ስንት 3500 3500 መልካም እሺ የተረፈ ደግሞ ለባህል ልብስ አላባሽ የሚሆኑ ከላይ ያለው አለ እነዚህ ጠልሰሞች እሺ እነዚህም አይለቁ ፎርሴት ናቸው ብራስሌት አለው የጆሮ አለው ቀለበት አለው ይሄ ዋጋ ከ3500 3500 ደግሞ ማግኘት ይችላል ማለት ነው በጣም አሪፍ እሺ ፎርሴቶቹን ይሄን ያክል ካየን ለብቻ ሀብሉ ብቻ የሚፈልግ ካለ ስለ ሀብሎቹ ደግሞ እንዴ እሺ ሀብል ብቻ ለሚፈልግ ሰው እንደነዚህ የተለያዩ ከለር ቅድም ባየናቸው ሆኖ ከለር የተለያየ ለብቻ ሀብሉ ብቻ ማለት ነው እነዚህ እንዳለ ለብቻቸው ሀብሎች ናቸው አይለቁ ረጅም ጊዜ የሚያገለግሉት እነዚህም ለልጆችም አለ ለልጆችም አለ እነዚህ አነስ አነስ የሚሉት የልጆች ናቸው የልጆች ናቸው ቀጠን ብለው ቁመታቸው ማጠር ይላል አይደል የልጆች ሲሆን ታማሪ እሺ እነዚህ ስዋጋቸው እስከ ስንት ይሆናል ኦኬ እነዚህ 700 ብር 700 ብር ናቸው ሙሉ እሺ እነዚህ ስዋጋቸው እነዚህ ከ700 ብር ጀምሮ አሉ አይለቁም ረጅም ጊዜ ነው የሚያገለግሉት አይለቁም በጣም ነው የሚያምሩት ደግሞና ዲዛይናቸውም በጣም ለየት ለየት ያለ በጣም ያለ ነው ብዙ ያልተለመዱ ዲዛይኖች አሉ። ያልተለመደ ሞር ከነዚህ ደግሞ የሚለዩ የአንገት ጌጦች እነዚህ በጂምስቶን የሚሰሩ የአንገት ጌጦች ናቸው። ጂምስቶን ናቸው የተለያየ ከለር አላቸው። ጥቁር አለው፣ ብሉ አለው፣ ፒንክ አለው እንደምታዩ። እንደዚህ የተለያየ ከለር አለው። እንደማሪ እነዚህ ዋጋቸው ከ700 ብር ጀምሮ ይጀምራሉ። ስለዚህ እንደ አይነታቸው እና እንደ ይዘታቸው ነው ማለት ነው ዋጋቸው ምን ይላል? ጂምስቶን እንደነዚህ አይነት አሉ። 3 ጂምስቶን ይባላሉ በጣም ነው የሚያምሩት። ብዙ ዲዛይንም አላቸው ደግሞ ዲዛይን ዲዛይን አላቸው ለቁም እነዚህ በጣም ያማሩና የሚያሳምሩ ናቸው የበለጠ አይደለ እሺ በተጨማሪም ደግሞ እንግዲህ ብራስሌቶች አሉ እጅ ጌጦች አሁን እነዚህ ሻውላ ይባላሉ ያው ብዙ ለባህል ልብስ ማለት ነው የሚጠቀሙበት ግን እንደ ፍላጎትሽ ማድረግ ትችያለሽ እንደ የፍላጎታችን ማድረግ እንችላለን አይለቁም የነሱ ዋጋ ከስንት ጀምሮ ነው 500 500 ጀምሮ ያለ ይሄዳል ዋጋ በጣም በዲዛይኑ ይለያያል እዚህ ጋር ደግሞ ለየት ለየት ያሉ ነገሮች ይታዩኛል። ብራስሌቶች ናቸው። ጂምስቶን ናቸው። ከጂምስቶን ነው የሚሰራው። ቀደም የሀብሉን ባየንበት ማለት ነው። በእነዚህ ባየንበት እነሱ ደግሞ የብራስሌቶች ናቸው። ጂምስቶን ናቸው። የተለያየ አይነት ከለር አላቸው። ብዙ አይነት ተመልካቾቻችን በጣም ነው የሚያማምሩት። እያንዳንዱን ማሳየት ስለማንችለው የእነዚህ ዋጋ ከስንት ነው የሚጀምረው? ከ500 ብር ጀምሮ አለ። ከ500 ብር ጀምሮ። ስለዚህ እንደ መጠኑ እንደ ከለሩ ይለያያል ማለት ነው። ታማሪ እሺ ወደ እነዚህ ስንመጣ እነዚህ ባንክ ክሊፕ ሴት ይባላል ቀድም በሙሉ ሴቱ አይተናል አይተናል ይሄ ሲንግል ሲሆን ማለት ነው አዎ ብራስሌቶች ብዙ አይነት ከለር አላቸው ግሪን አለ ሬድ አለ ዋይት አለ ብላክ አለ በቃ ቀድም ያልሽኝም ደግሞ በስምሰለት እዛ ጋር አይተኔ ነበረው ለብቻው ሄዶ ማለት ነው ሴቱ የሚባለው ለብቻው በዚህ ተማሪኩ እሺ የነዚህ ዋጋቸው ከስንት ጀምሮ ነው እነዚህ ከ700 ብር ጀምሮ እነዚህ ደግሞ ከ800 ብር ጀምሮ ከ800 ብር ጀምሮ ተማሪኩ እሺ ከዛ በተጨማሪ እንደነዚህ የወንዶች አንገት ኒክለሶች አሉ የከለር አማራጭም አላቸው ጎልደን አለው ሲልቨር አለው ብላክ አለው በቁመትም ትንሽ ረዘም ይላል የወንዶች እሺ የእነዚህ ዋጋቸው ስንት ነው ዋጋቸው ከአንድ ሺህ ብር ይጀምራል ያው እነዚህም እንደሌሎቹ ሴቶች አይለቅም የሚለቁ አይለቁም በጣም አሪፍ እሺ በተጨማሪ ደግሞ እዚህ ጋር የተለያዩ አይነት ጆሮ ጌጦች ይታዩናል
በሳይዝም በዲዛይንም በጣም ለየት የሚሉና በጣም የሚያማምሩ ናቸው። አዎ የነሱስ ቆንጆ ቆንጆ ናቸው። ታው ነው ያምሩ። እነዚህ ዋጋቸው ከ500 ብር ጀምሯል። ከ500 ብር ጀምሮ እየጨመረ እንግዲህ ለተለያየ አይነት አለባበስ በተለያየ አይነት ካለር ነው ዲዛይን ፕሮግራም ይሆናል። አሁን እነዚህ ረዘም ያሉት ለሰርግ፣ ለሚዜ በጣም የሚያምሩ ለሚዜዎች ለፕሮግራም ቀሚስ ያሳምራሉ። ለዲነር በጣም የሚያሳምሩት በጣም አሪፍ ከላይ ያሉት ለየት ይላሉ መሰለኝ አይደል? ሞንዝ ነገር ናቸው። አዎ እነሱ እንደዚሁ ለፕሮግራም የሚሆኑ ጆሮ ጌጦች ናቸው። ለሰርግ፣ ለዲነር ለዲዛይን ፕሮግራም ማድረግ ይቻላል። ያው እንደ ሰው ፍላጎት። ስለዚህ የዲዛይን እና የከለር ልዩነት አለው። ከ500 ብር ጀምሮ ነው ማለት ነው። እነዚህ 300 ብር አነስ ባሉት ማለት ነው። ስለዚህ ከ300 ብር ጀምሮ ማግኘት ይችላል። በጣም አሪፍ። እሺ እሺ፣ ወደዚህ ደግሞ ወረድ ስንል የተለያዩ ሪንጎች አሉ። የወንዶች ቀለበቶች በተለያየ ዲዛይን እና ከለር አላቸው። ሲልቨር ከለር አለ፣ ጥቁር አለ፣ ጎልደን አለ። ዲዛይናቸውም ይለያያሉ። ዲዛይኑ በጣም ይለያያሉ። እንደነዚህ ክቦች አሉ። ዲዛይን ነው የሚታየኝ። በጣም ነው የሚያማምሩት። በጣም መጠናቸው የወፈረ የቀጠነ የሁሉም አይነት አማራጭ አለ። በጣም አሪፍ። የእነሱ እስከ ስንት ጀምሮ ማግኘት ይችላሉ? ዋጋቸው ከ400 ብር ጀምሮ። ፕራይሳቸውም ደግሞ በጣም ተመጣጣኝ ነው ከውበታቸው አንጻር። ዋጋቸውም ደግሞ የበለጠ አሪፍ ነው። እሺ፣ በተጨማሪ ደግሞ እዚህ ጋር የሴቶች ናቸው አይደለ? እሺ፣ በጣም የሚያማምሩ ቀለበቶች ናቸው። ምንድን ነው የሚለያቸው የሚለውን ነገር ስ ነገር ይሄ እነዚህ ከነዚህ ሲጀምርልሽ ቅድም ያሳየሁሽ ቫንክሊፍ ብራስሌት እና ሴት አሳይቼሻለሁ። የእነሱ ቀለበቶች ለብቻው ቀለበቱ ለብቻው ማለት ነው። በጣም ነው ቁጥር አላቸው እንደ የሰው የእጅ ሳይዝ እንደ ሳይዛቸው ይተለያያል ማለት ነው። እነዚህም ቅድም አሳይቼሻለሁ በሴት የአንገት የጆሮ እና ቀለበት ብዬ ቀለበቱ ለብቻው ያልኩሽ እነዚህ ናቸው። የተለያየ ከለር አማራጭ አላቸው። ሳይዝም ልዩነት አላቸው እንደሚታይ በጣም ነው የሚያማምሩት። ስቲለስ ስቲል ናቸው። አይለቁም አይለቁም። በጣም አሪፍ። የነሱ ዋጋቸው ከስንት እስከ ስንት ይሆናል? እነዚህ ቫንክሊፎቹ ከ700 ብር ጀምራሉ። እነዚህ ከ1400 ብር ጀምሮ አለ። ጂምስቶን ናቸው እንዳልኩሽ ውስጡ። እነዚህም ያው ፈርጥ ቀለበቶች ናቸው፣ የሴቶች ናቸው። እነዚህም ስቲለስ ስቲል ነው። ይህም አይለቁም። እነዚህ ከ500 ብር ጀምሮ አለ። ከ500 ብር ጀምሮ አለ። የሳይዝ መጠንም የከለር መጠንም የተለያየ አይነት አለ። የተለያየ ሳይዝም አለው ከለርም አለው። መልካም። እነዚህ የፕሮሚስ ሪንጎች ናቸው። ከ600 ብር ጀምሯል። ከለር አለው፣ ጎልደን አለው፣ ሲልቨር አለው። ከ600 ብር ጀምሮ ወፈር ያሉትም እንደዚህ አንድ ላይ ሙሉ ሁለቱ ሴት አንድ ላይ ሙሉ ማለት ነው። ፕሮሚስ ሪንግ ሁለት ሴቱ አንድ ላይ ስንት ነው? የሱ ከ600 ብር ጀምሮ ነው። አሁን ኖርማል ቀን የሚደረጉ አይነት እንትን ናቸው። ያላለ ሰፋ ባላለ ተመልካቾቻችን ብዙ አይነት ቀለበቶች ናቸው የሚታዩ። ለወጣቶችም እንዲሁም ደግሞ ትላልቅ ሰዎች የሚመርጧቸው አይነት ቀለበቶች ናቸው የሚታዩኝ። እንዲሰፋ ባሉት በጣም ትላልቅ ሰዎች የሚመርጣቸው ናቸው አይደለም? እነዚህ ወርቅ ዲዛይን የሚባሉት የበለጠ እነሱ ተፈላጊ ናቸው። የእነዚህ ዋጋ ከስንት እስከ ስንት ይሆናል? ከአራት መቶ ጀምሮ ዋጋው ይለያያል። የሆኑ እንደ ሳይዙ ነው። እንደ ሳይዙ ከፍ እያለ ይሄዳል። በጣም አሪፍ። እሺ፣ ቅድም ከሳየሽን ጋር ተመሳሳይ ናቸው እነዚህ? አይደሉ። እነዚህ መዘነጫ ናቸው። መዘነጫ ቀለበቶች እንደነዚህ አይነት ልብሶች ስታረጊ ማች ለማድረግ ታረጊያቸዋለሽ። የተለያየ ከለር አሉ እንደምታዩ። ከለሩ በጣም ከለርፉላቸው፣ በዛ ላይ ደግሞ በጣም ነው የሚያምሩት። የቅርጻቸውም አይነት ደግሞ ይለያያል። ጠንቅራለ ክባለ እንደሚታይ የተለያየ አማራጭ ናቸው ያሉት። መልካም። እዚህ ጋር ተጨማሪ ቀለበቶች ናቸው የሚታዩ። ምን አይነት ቅርጽ ነው ያላቸው? ያው እንደምታያቸው በጣም የሚያምሩ ቅርጾች ነው ያሏቸው። በጣም ወጣ ያሉ ናቸው ግን አደለ? ከተለመዱ የተለመደ ቀለበት አይነት አደለም። አደለም። እነዚህም ስቲለስ ስቲል ናቸው። ይለቁ አይደለም? ይለቁ አይደለም? እነዚህም ሳይዝ አላቸው አይደል? ሳይዝ አላቸው። የተለያዩ አማራጭ አላቸው። ከ7-6 ጀምሮ እንደዚህ። በጣም አሪፍ። እንግዲህ የቅርጻቸውም የሳይዛቸውም ልዩነት አለው። የእነዚህ ዋጋ ከስንት እስከ ስንት ነው? ከ950 ብር ጀምሮ አለ። ከ950 ብር ጀምሮ። በጣም አሪፍ። እዚህ ጋር ደግሞ ለየት ያለ ማቴሪያል ይታየኛል። ምን አይነት ናቸው የሚለውን ነገር ንገሪ። አሮኪ ብራስሌት ይባላሉ። ከ500 ብር ጀምሮ የሚሸጣቸው ይለያያል። እነዚህ ዲዛይናቸው እንደ ቫንክሊፍ አይነት ዲዛይን በጎልደን ማለት ነው። በጎልደን ሆኖ ማለት ነው። እስካሁን ካየናቸው ለየት ይላሉ። ለየት ይላሉ። በጣም አሪፍ። እነዚህ ፕራይሳቸው ስንት ነው? ከ500 ብር ጀምሮ። እንግዲህ በጣም ብዙ ነገር ነው እያየሁት ያለሁት እና በብዛት መውሰድ የሚፈልግ ካለ እንዴት ነው እናንተ በብዛት ታስረክባላችሁ ወይ? አዎ በብዛት ማስረክባለሁ። ሆልሴል አለ፣ በመርካቶ ይሳ
በመርካቶ ይሳብ የትኛውም ቃል ላይ ማለት ነው አንገትም የጆሮም ኤኒ ታይፕ ቃል ላይ በመርካቶ ይሳብ ሸጣ እንዴት ነው የዴሊቨሪ ሁኔታ እዛ ኦርደር ማድረግ የሚፈልጋለ ዴሊቨሪ ፍሪ ዴሊቨሪ ነው ያለው የትኛውም ሰው ለማንኛውም ሰው ፍሪ ዴሊቨሪ ነው ያለው ተማሪዎች እንግዲህ እዚህ ጋር ተጨማሪ ለየት ለየት ያሉ ሰዓቶች በአይነትም በማቴሪያልም የሚለያዩ ሰዓቶች ናቸው እና ናይስ ብራንድ ናቸው የሚለው ነው በዛ ነገር እሺ የሰዓት ምርጫችን የተለያዩ አሉ ለሴትም ለወንድም የሚሆኑ ናቸው እንደ ሮሌክስ ሲኬ ጉቺ ዲየር የተለያዩ አይነት ሰዓቶች አሉ ለወንድም ለሴትም የሚሆኑ ናቸው ለወንድም ለሴትም አላቸው እሺ የእነሱ ዋጋቸው ከስንት እስከ ስንት ነው ከ2500 ጀምሮ አለ ከሰዓት በተጨማሪ ደግሞ እዚህ ጋር ከፍ ስንል የተለያዩ አይነት ፕሮዳክቶች አሉ ለምን ጊዜ ነው የምንጠቀማቸው የምን መያዣዎች ናቸው የሚለው ነው በዛ ነገር እሺ እነዚህ ኪቼኖች ናቸው ወይ ደግሞ የቁልፍ መያዣዎች የተለያዩ አይነት ታይፕ አላቸው እነዚያም ሰዓት ናቸው ይቆጥራሉ ፕላስ ይቆጥራሉ ራስ ይቆጥራሉ ይቆጥራል ፕላስ ደግሞ እንደ ቁልፍ መያዣነትም ያገለግላል ለወንዶች እንደነዚህ ደግሞ አይነት ካለርፉል የሆኑ ነገሮች ደግሞ ለሴቶች ለሴቶች የተመረጡ በጣም ያማምሩት ለሴቶች በጣም አሪፍ የተለያየ አይነት ዲዛይን አላቸው የተለያየ አይነት ዲዛይን አለው እነዚህ እንት ናቸው ሌዘር ብራስሌት ለወንዶች ሌዘር ናቸው ሌዘር ነው ሌዘር ብራስሌቶች ናቸው እነዚህ USB ብራስሌት ናቸው ከመዘነጫነት በተጨማሪ ቻርጅ ያደርጋሉ ታይፕ አላቸው ሲ ታይፕ ኖርማል አለ እና አይፎን አላቸው ቻርጅ ያደርጋሉ ፕላስ መዘነጫም ናቸው በጣም አሪፍ እሺ የነሱስ ዋጋቸው ከ700 ጀምሮ አለ ከ700 ጀምሮ ሰዓት ማያዘው ኪቼኖቹ ከ650 ጀምሮ አለ ከዚህ አንደ የዲዛይኑ ይለያያል ከዛ በተጨማሪ እንደነዚህ አይነት ብራስሌቶች ካፕል ብራስሌቶች ናቸው ለካፕል የሚሆኑ ናቸው የተለያየ አይነት ከለር አላቸው አዎ ከለር በሁለቱ ጥቁርና ቀይ እሺ ከስንት ብር ጀምሮ ከ800 ብር ጀምሮ ከዛ በተጨማሪ እንደነዚህ ካፕል ኒክለሶች ናቸው እሺ የተለያየ እስካሁን ካየናቸው ካፕል በመሆናቸው ምን ለየት የሚያደርግ ነገር ይኖራቸዋል? ያ ካፕል ብራስሌቶች ናቸው እነዚህ። ነው ስታቸው ጽሑፍ አለው። እሺ። የነዚህ ዋጋቸው ከስንት ጀምሮ? ከ1500 ጀምሮ። ለየት ያለ ታይፕ ይታየኛል። የዲዛይንም ልዩነት አለው። እንደነዚህም አለው ብራስሌት እና የአንገት። እንደዚህ ሁለት የአንገት ለማይፈልግ ሰው ብራስሌት እና የአንገት ማድረግ ይችላል። እና ማለት እሺ። ተመልካቾቻችን እንግዲህ በዲቫ ተገኝተን በጣም የተለያየ አይነት ብዙ ጌጣጌጦች አሉ። የወንድ፣ የሴት፣ የአንገት፣ የእጅ ጆሮ ጌጥ ብዙ አይነት ናቸው። ሁሉንም ማሳየተን መጨረስ ስላልቻለን በዛሬው ቪዲዮአችን ይሄን ያክል ካሳየናችሁ ይበቃል ብለን ቆመናል። እናንተ ግን በራሳችሁ ምርጫና ፍላጎት ከምትለብሱት ልብስ አለባበስ አይነት ጋር የሚሄድ እነሱም ደግሞ ሪኮማንድ የሚያደርጓችሁ አሉ። ምን አይነት ልብስ ከምን አይነት ጌጥ ጋር አንድ ላይ ይሄዳል የሚለው ከነሱ ማግኘት ትችላላችሁ። የምታገኙበትም አድራሻ እንዲሁም ደግሞ የሶሻል ሚዲያ አማራጮች ነገር አድራሻችን ቦሌ መድኃኒዓለም ህንጻ 3ኛ ፎቅ ላይ 309 እና መገናኛ አልፎስ 2ኛ ፎቅ ላይ 246 ቁጥር ያገኙናል። ለበለጠ መረጃ ደግሞ በስልክ ቁጥር መደወል ይችላሉ። የተለያየ ሶሻል ሚዲያ አማራጮች አሉ። ስልክ ቁጥር 0982 158851። ከሶሻል ሚዲያ አማራጫችን የተለያየ አለ። ኢንስታግራም እና ቲክቶክ አለን። ቲክቶክ ላይ ቃል ጆለሪ ብሎ ቢገባ ያገኙናል። ኢንስታግራም ላይ ደግሞ ቃል ዳዛ ብሎ ቢገባ ያገኙናል ማለት ነው። እንግዲህ ተመልካቾቻችን ሊንኩን ከታችን አስቀምጣላችኋለን። አዳዲስ ነገር ሲገባ እንዲሁም ደግሞ ያላችሁ ፕሮዳክት እሱ ላይ ፖስት ስለምታደርጉ ተመልካቾቻችን መታችሁ እንደምትገዙ አንጠራጠርም። የነበረን ቆይታ ይህን ይመስላል። አመሰግናለሁ። ተመልካቾቻችን በዲቫ ጆለሪ ተገኝተን ያላቸውን የጌጣጌጥ አይነት ይህን ያክል አስቃኝተናቸዋል። በተጨማሪም ደግሞ እንግዲህ መታችሁ እናንተ በሶሻል ሚዲያ እያያችሁ ሸመሸመት እንድታደረጉ ከወዲሁ እንጋብዛችኋለን። ሼር፣ ላይክ፣ ሰብስክራይብ ማድረጋችሁ እንዳይረሳ። የዛሬ ቪዲዮ ይህን ይመስል ነበረ። እናመሰግናለን።